አልራይት ኤቭሪዋን ስሜ አብርሃም ይባላል። በቅርቡ ሰብስክራይብ ያደረጋችሁ እንኳን ወደ ኤኬቲዩብ በሰላም መጣችሁ። በዚህ አነስተኛ ቪዲዮ ስለ ሴል የተወሰነ ግንዛቤያችሁን ለማስፋት እንሞክራለን። ኦኬ ሴል ማለት ምን ማለት ነው የሚለውን ጥያቄ ለመመለስና በሴል ዙሪያ የተለያዩ ሐሳቦችን ሰፋ አድርገን ለማየት እንሞክራለን ማለት ነው። ኦኬ ሶ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ ማለት ነው። ኦኬ ሶ እንግዲህ አሁን አይ ቲንክ መጀመር እንችላለን ብዬ አስባለሁ። እዚ ላይ የምትመለከቷቸውን ፒክቸሮች እነዚህ ፒክቸሮች ስክሪኑ ላይ ያሉት ፒክቸሮች የሴል ፒክቸሮች ናቸው። ሴል እንግዲህ በማይክሮስኮፕ ወይም ደግሞ በአይን ማየት በማንችለው መሳሪያ እሱ ማይክሮስኮፕ ይባላል በሱ የምንመለከታቸው ነገሮች ናቸው ማለት ነው። ሶ what is seal? Okay. What is seal? ሴል ማለት ምን ማለት ነው የሚል ጥያቄ ሊነሳ ይችል ይሆናል። ኦኬ በእውነቱ ይሄ ጥያቄ መሰረታዊ ጥያቄ ነው። What is seal? ሴል ማለት ምን ማለት ነው? እንግዲህ ይሄንን ጥያቄ በቀጥታ ከመመለሴ በፊት ስለ ሴል አንደርስታንዲንጋችሁ ትክክል እንዲመጣ አንድ ምሳሌ ልሰጣችሁ እፈልጋለሁ። ይሄ ምሳሌ ምንድነው? ለምሳሌ ቤት ስትመለከቱ ቤት የሚገነባው በተለያየ የግንባታ ማቴሪያል ነው። ቤትን ለመገንባት ሲሚንቶ ሊያስፈልግ ይችላል፣ አሸዋ ሊያስፈልግ ይችላል። ኦኬ ሶ ብሎኬት ሊያስፈልግ ይችላል። የተለያዩ ቤትን ገንብቶ ለመጨረስ የሚያስፈልጉ ነገሮች ይኖራሉ። ስለዚህ ቤት የሚገነባው ቤትን ሊገነባ በሚችል የግንባታ ማቴሪያል ነው። ሶ ጀስት ላይክ ዛት የኛን ሰውነት ብትመለከቱ፣ ኦኬ ራሳችሁን ተመልከቱ፣ እግራችሁን፣ እጃችሁን፣ ኦኬ ትከሻችሁን፣ እያንዳንዱ ሰውነታችሁን ብትመለከቱ ይሄ ሰውነታችሁ የተገነባው ከምንድን ነው? ኦኬ ቤቱ በሲሚንቶ እንደተገነባ ሁሉ እኛም ደግሞ የተገነባንበት ነገር አለን ማለት ነው። እሱ ነው እንግዲህ ሴል የሚባለው። ኦኬ እኛን የገነባን ነገር ጀነራሊ ምን ይባላል? ሴል ይባላል። ሶ ሴል ኢዝ ዘ ቢልዲንግ ብሎክ ኦፍ ኦል ሊቪንግ ቲንግስ። ኦኬ ዘ ቢልዲንግ ብሎክ ኦፍ ኦል ሊቪንግ ቲንግስ። ኦኬ ኦል ሊቪንግ ቲንግስ Alright, so living things የሚባለው ይሄ እዚች ጋር በስክሪኑ ግራ ላይ እየጻፍኩ የምትመለከቱኝ living things የሚባለው ቃል ይሄ ምን ማለት ነው? ህይወት ያላቸው ነገሮች ማለት ነው። ኦኬ ህይወት ያላቸው ነገሮች እነሱ በሙሉ ምን ይባላሉ? living things በ መባል ይታወቃሉ። ህይወት ያላቸው ነገሮች በሙሉ ኦኬ የሰው ልጅ ብትወስዶ የሰው ልጅ ህይወት አለው። ቤት ውስጥ ያሉ የተለያዩ እንስሳቶችን ብትወስዶ እነሱ ህይወት አላቸው። ከቤት ውጪ ደግሞ የምትመለከቷቸው በዱር በገደሉ ኦኬ በጫካ ውስጥ ያሉ የተለያዩ ተሳቢ ምናምን በራሪ በቃ ብዙ እንስሳቶችን ብትወስዶ እነሱ ህይወት አላቸው። እነሱን ቢልድ ያደረገ ኦኬ ነገር የገነባ ነገር ምን ይባላል? እሱ ሴል በመባል ይጠራል ማለት ነው። ስለዚህ አሁን ሴል ማለት ምን ማለት ነው ወይም ደግሞ ሴል ምንድን ነው ብዬ ብጠይቅ አይ ቲንክ ሁላችሁም ትመልሳላችሁ የሚል እምነት አለኝ። ኦኬ ስለዚህ ሴል እኛን ቢውልድ ያደረገን ነገር ነው፣ እኛን የገነባን ነገር ነው ብለን ካልን እኛ ሰውነት ውስጥ ምን ያህል ሴል አለ? ኦኬ የሚል ጥያቄ ሊነሳ ይችላል። ኦራይት ሶ በጣም በርካታ መረጃዎች በዚህ ዙሪያ በተለያየ ወቅት ይወጣሉ። ኦኬ ሰው ልጅ ውስጥ የሰው ሰውነት ውስጥ ይህን ያህል ሴሎች አሉ የሚል በጣም በርካታ መረጃዎች ይለቀቃሉ። ነገር ግን ተጨባጭ የሆነ ትክክለኛ ይህን ያህል ነው ብሎ ለማስቀመጥ የተለያየ የተዘበራረቀ ነገር ስላለ መረጃ ለማስቀመጥ ያህል ምን በሚለው ብንወስደው ይሻላል። ኦኬ ትሪሊየንስ። ኦኬ ትሪሊየንስ በዚህ ብትወስዱት ይሻላል። ትሪሊየንስ of cells okay እንግዲህ ቁጥር ስትወስዱ 100 ብላችሁ 1000 ከዛ 1000 ብላችሁ 100000 ከዛ በኋላ 1 ሚሊዮን
ከዛ በኋላ ከአንድ ሚሊዮን ቀጥሎ ደግሞ ቢሊየን፣ ከቢሊየን ቀጥሎ ትሪሊየን ይሆናል። ሶ ትሪሊየንስ ኦፍ ሴል፣ በጣም ብዙ ትሪሊየን ሴሎች እኛ ሰውነት ውስጥ ይገኛሉ። ስለዚህ በጣም በርካቶች ናቸው። እንግዲህ ከነዛ ትሪሊየኖች መካከል ይቺ እዚች ጋር የምትመለከቷት አንዷ ነች ማለት ነው። ኦኬ ሶ ይቺ አንዷ አንድ ተብላ ሁለት፣ ኦኬ እዚህ ጋር ይሄኛው ሁለት፣ ኦራይት እዚህ ጋር ደግሞ ይሄኛው ሶስት ተብሎ እንደዚህ ተቆጥረው፣ ኦራይት ይሄም እዚህ ጋር የምትመለከቱት አንድ ሴል ነው፣ ይሄም እዚህ ጋር የምትመለከቱት ሌላ ሴል ነው። እንግዲህ እነዛ ተቆጥረው በአጠቃላይ ትሪሊየንስ ኦፍ ሴል ሰውነታችን ውስጥ አለ ማለት ነው። በጣም በርካታ ናቸው፣ በጣም ብዙ ናቸው። በአይናችን ማየት አንችልም። ማየት የምንችለው በምንድን ነው? በማይክሮስኮፕ ነው ማለት ነው። ኦራይት ስለዚህ በትሪሊየን የሚቆጠሩ ሴሎች ሰውነታችን ውስጥ አሉ። ኦራይት ስለዚህ ምንድን ነው ታዲያ እነዚህ ሴሎች ምን ይጠቅሙናል ሰውነታችን ውስጥ ሆኖ? አንደኛ ዘይ ፕሮቫይድ ስትራክቸር ፎር ዘ ቦዲ። ኦኬ ዘይ ፕሮቫይድ ስትራክቸር ፎር ዘ ቦዲ። ኦኬ ሰውነታችን ቅርጽ እንዲኖረው ያደርጋሉ። ይሄ የመጀመሪያውና ዋናው የሴል ፋንክሽን ነው። ሶ ዘይ ፕሮቫይድ ስትራክቸር ፎር ዘ ቦዲ። የሁለተኛው ፋንክሽን ደግሞ ምንድን ነው ብንል ዘይ ቴክ ኒውትረንትስ ፍሮም ፉድ። ኦኬ ዘይ ቴክ ኒውትረንትስ ፍሮም ፉድ። ዘይ ቴክ ኒውትረንትስ ፍሮም ፉድ ፍሮም ፉድ። ኦኬ ከምግብ ውስጥ ኒውትረንቶችን ያወጣሉ። ኦኬ ኒውትረንቶችን ካወጡ በኋላ ደግሞ ኒውትረንቶችን አውጥተው ቁጭ አይሉም። ሶ እነሱን ምን ያደርጋሉ? ወደ ኢነርጂ ይቀይሯቸዋል። እነዚህ ሴሎች በጣም በርካታ ጠቀሜታ አላቸው። ኦኬ አንደኛ ስትራክቸርን፣ የሰውነታችንን ስትራክቸር ጠብቀን፣ ኦኬ እንደዚህ ቆመን ልክ የእጃችንን ቅርጽ የእግራችንን ቅርጽ እንደዛ እንድንይዝ የሚያደርገን ሴሎች ናቸው እንደዛ የሚያደርጉት። ኦኬ ሶ ሌላው ደግሞ ዘይ ቴክ ኒውትረንትስ ፍሮም the body. All right, ስለዚህ ስለ ሴል ይሄን ያህል ሃይላይት ኦኬ ይሄን ያህል መግቢያ ከሰጠዋችሁ በተለያየ ግሬድ ላይ ኦኬ አፕግሬድ ያደረጋችሁ ስትመጡ ዩኒቨርሲቲ ውስጥ ምናምን ለምሳሌ ኮሌጅ ውስጥ እንደዚህ አድቫንስድ የሆኑ ኮርሶችን ስትወስዱ በጣም ያንዳንዱን ኢን ዲቴል ሰፋ አድርጋችሁ የምትመለከቱት ይሆናል። ሶ በዚህ ቪዲዮ ሃይላይት ተመልክተን ሴል ምንድነው ሲባል ጥያቄዎችን ማስቀመጥ ከቻል በቂ ነው የሚሆነው ማለት ነው። ኦኬ ሶ እንግዲህ ወደ ሌላው ነጥብ ሳልፍ ሁለት አይነት ኦርጋኒዝሞች አሉ። ኦኬ ሶ ኦርጋኒዝም የሚባል ነገር ደግሞ አለ። ኦርጋኒዝም ማለት አን ኢንዲቪዥዋል አኒማል ፕላንት ኦር ሲንግል ሴልድ ዊ ኮል ዛት ኢዝ አን ኦርጋኒዝም። እነዚህ ኦርጋኒዝሞች ሁለት ናቸው። ምንድናቸው? ዩኒሴሉላር ኦርጋኒዝም እና መልቲሴሉላር ኦርጋኒዝም በመባል ይታወቃሉ። ኦኬ እዚህ ጋር ልጻፈው ኦርጋኒዝምስ በሁለት ይከፈላሉ ኦርጋኒዝምስ። ኦኬ ኦርጋኒዝም ለምሳሌ የሰው ልጅ ብትወስዱ የሰው ልጅ አንዱ ኦርጋኒዝም ነው። ኦኬ ሶ አን ኢንዲቪዥዋል አኒማል ኦኬ ፕላንት እነዚህ ኦርጋኒዝሞች ይባላሉ። ኦኬ ኢንዲቪዥዋል አኒማል ወይም ደግሞ ፕላንት እነሱ ኦርጋኒዝሞች በመባል ይጠራሉ። እነዚህ ኦርጋኒዝሞች ደግሞ ለሁለት ይከፈላሉ፣ ዩኒሴሉላር ኦርጋኒዝም። ኦኬ ዩኒሴሉላር ኦርጋኒዝም ኤንድ መልቲሴሉላር ኦርጋኒዝም። ኦኬ መልቲሴሉላር ኦርጋኒዝም ዩኒሴሉላር ኦርጋኒዝም የምንላቸው እቺ ዩኒ የምትሏ ራሷ ምን ማለት ነች? ዋን ማለት ነው። ኦኬ ዩኒ ማለት ዋን ማለት ነው። ሶ ዩኒሴሉላር ኦርጋኒዝም ማለት ኤ ሲንግል ሴል። ኦኬ ለምሳሌ ባክቴሪያን ብትወስዱ፣ ኦኬ አልጌዎችን ብትወስዱ በአብዛኛው ሲንግል ሴል ናቸው። ኦኬ ሶ ኤ ሲንግል ሴል ኦርጋኒዝም ዊ ኮል ዛት ኢዝ ዩኒሴሉላር ኦርጋኒዝም። ኦኬ ለምሳሌ ባክቴሪያ አንዳንዴ ሆዳችሁን ሲያማችሁ አመመኝ ምናምን ትላላችሁ። ሶ ያንን ህመም የሚፈጥረው ባክቴሪያ ነው። ባክቴሪያዎች ምኖች ናቸው? ዩኒሴሉላር ኦርጋኒዝም ናቸው።
Alright, so unicellular organism and multicellular organism. Ziga and detamalekatno single cell organism. Nasu unicellular organism nacho. Okay, so multicellular organism ye mi balut demolem sale plant in bitosdu. Okay, zaf in bitosdu, animal in bitosdu. Okay, nasu multicellular organism bem bal yitaralu. Okay, so sila unicellular na multicellular organism ihin nihal highlight ka tamalakatin sila plant cell na animal cell lamayitin mokralin. Okay, so plant cell mindinaw, animal cell mindinaw, plant cell damo min nagaruchin baust izal, animal cell min nagaruchin baust izal ye milu nagaruchin tamalakitan izari klasachinin yemin nabak ay honal maletno እና የፕላንት እና የአኒማል ሴል ፒክቸሮችን ቶሎ በፍጥነት ለማምጣት ሞክራለሁ ኦኬ ኦራይት ሶ ፕላንት ሴል እና አኒማል ሴል የሚለውን ደግሞ በፒክቸር በደንብ ደግፈን ለመመልከት ሞክራለን ማለት ነው ይሄንን እዚ ጋ የምትመለከቱት ይሄኛው አኒማል ሴል በመባል ይታወቃል ኦኬ አኒማል ሴል በመባል ይታወቃል ይሄ ደግሞ እዚ ጋ በፒክቸር የምትመለከቱት ፕላንት ሴል በመባል ይታወቃል ኦኬ ሶ አኒማል ሴል የራሱ የሆነ ፓርቶች አሉት ኦኬ ፕላንት ሴልም በውስጡ የራሱ የሆነ ፓርቶች አሉት የአኒማል ሴል እቺ ማከለኛው ላይ የምትገኘው እቺ ምን ትባላለች ኒውክሊየስ ትባላለች ኦኬ መሃሏ የእቺ አንዷ ሴል ነች እንግዲህ ልብ አድርጉ እቺ ለምሳሌ እዚች ጋር ያለችው እቺ አንዷ ሴል ነች ኦኬ እንግዲህ የዚችን የአንዷን ሴል ፓርት ነው እየተመለከትን ያለ ነው ኦኬ ሶ animal cell እዚ መሃሉ ምን ይባላል nucleus ይባላል all right so ይቺ ደግሞ እዚች ጋር ጥቋቁር ነጣጥቦቹ የምትመለከቷቸው ribosome ይባላሉ okay ይሄ ደግሞ ውጪው የተሰመረው ይሄ ውጪው ምን ይባላል cell membrane ይባላል ይሄ ደግሞ እዚ ጋር የምትመለከቱት vacuole ይባላል okay ይሄ ደግሞ እዚ ጋር እንደ ባህር እንደ ውሃ ያለው ነገር ይሄ cytoplasm ይባላል ይቺ ደግሞ እዚች ጋር the powerhouse of the cell ትባላለች ወይም ደግሞ mitochondrion ትባላለች ኦራይት ሶ animal cell ይሄንን ይመስላል ኦኬ ሶ animal ውስጥ ወይም ደግሞ የሰው ልጅ ውስጥ በአጠቃላይ ወደ trillion የሚጠጉ ሴሎች አሉ ኦራይት ሶ plant cell ደግሞ እዚ ጋር እንደምትመለከቱት nucleus አለው የራሱ የሆነ nucleus ኦራይት ሶ just like animal cell እንደ animal cell plant cellም ምን አለው nucleus አለው ኦራይት ስለዚህ cytoplasm ደግሞ አለው ኦራይት ይሄው እዚ ጋር የምትመለከቱት ኦኬ and chloroplast የሚባሉ ነገሮች አሉት ኦኬ chloroplast የሚባሉ ነገሮች አሉት cell wall አለው animal cell ደግሞ ምንድነው ያለው cell membrane አለው animal cell membrane ሲኖረው plant cell ደግሞ ምንድነው ያለው cell wall አለው ማለት ነው so እዚ ጋር vacuole አለው ኦኬ just like animal cell vacuole አለው plant cellም vacuole አለው animal cellም mitochondrion የሚባል ነገር አለው plant cellም mitochondrion የሚባል ነገር አለው እንግዲህ ያንዳንዳቸው የነዚህ የሴል ፓርቶች ፋንክሽናቸው ምን ይመስላል የሚለውን ወደፊት የምንመለከተው ይሆናል እንግዲህ ስለ ሴል ይሄን ያህል ሃይላይት ይሄን ያህል መግቢያ ከሰጠኋችሁ ወደፊት ደግሞ አንድ ባንድ የአኒማል ሴል plant cell ምን ይመስላል የሚለውን በዝርዝር سنመለከት የበለጠ ግልጽ ይሆንላችሁ ይመጣል ዋና ዋና ነጥቦቹን ለመከለስ ያህል ሴል okay one one net wochu lemekeles yahal cell is the building block of our body okay sawnetachinin build yaderego esu cell ibalal lik yetelayayu hinsawoch build yemiderregubet material indallu hullu nyam demo build yetederegnubet neger all esu mindinno cell ibalal okay so cell is the basic structural and functional unit of all living organism okay hiyot yallacho negoroch bemulu bewustacho min allacho cell allacho okay all living things are made up of one or more cell okay ka and wem demo keza belay behonu celloch hullum living organismoch build tedergewal okay so organismoch demo behulet ikkefelallu bilenal organism behulet ikkefelallu okay unicellular organism na multicellular organism bemebal behulet ikkefelallu a single cell organism enesu unicellular organism ibalallu multicellular organism demo
እንስሳቶች ብትወስዱ፣ የሰው ልጅ ብትወስዱ፣ አኒማልን ብትወስዱ፣ እንዲሁም ደግሞ ፕላንትን ብትወስዱ እነዚህ መልቲሴሉላር ኦርጋኒዝም በመባል ይታወቃሉ። ሴል ደግሞ እንደዚህ ነጥለን ለማየት እዚህ ጋር በፒክቸር ሞክረናል። አኒማል ሴል እዚህ ጋር በስተግራም የምትመለከቱት ነጩ ፒክቸር እሱ አኒማል ሴል ነው። እዚህ ጋር ደግሞ በስተቀኝ የምትመለከቱት እሱ ፕላንት ሴል ነው። አኒማል ሴል በመካከላቸው ኦኬ በጣም በርካታ ፓርቶች አሉት። አንዷ ሴል ነጥለን ኦኬ ከትሪሊየን መካከል ትሪሊየን የሚጠጉ ሴሎች አሉ ብለናል። ከነዛ ትሪሊየን ሴሎች መካከል አንዷ ነጥለን ስንወስድ እሷ አኒማል ሴል ውስጥ የምትገኘው አንዷ ሴል ውስጡ ምን አለው? ፓርቶች አሉት። እነዚህን ፓርቶች ስትመለከቱ ሴል መምብሬን ኦኬ ዙሪያውን የተሰመረው ይሄ ሴል መምብሬን ይባላል። ራይቦዞም፣ ኒውክለስ፣ ቫኪዩል፣ ሳይቶፕላዝም፣ ማይቶኮንድሪያን እነዚህ የሴል ፓርቶች ናቸው። ከነዚህ የሴል ፓርቶች በተጨማሪ ደግሞ እያንዳንዱ የሴል ፋንክሽን ምን ይመስላል የሚለውን ወደፊት ለመመልከት እንሞክራለን። ፕላንት ሴል ላይ ደግሞ the same thing with animal cell ከአኒማል ሴል ጋር ተመሳሳይና ተቀራራቢነት ያለው ነገር አለው። የሚለያዩ ነገሮችም እንዳሉት ሁሉ ማለት ነው። Alright, I think ስለ ሴል ይሄን ያህል። በዚህ ቪዲዮ ከተነጋገርን ወደፊት በጣም ሳይንሳዊ በሆኑ ጉዳዮች ላይ ጠልቀን ስለ ህይወት ሰፋ ያለ ግንዛቤ እንጨብጣለን። ስለዚህ ይሄንን ቪዲዮ ከወደዳችሁ ላይክ እና ሼር አድርጉት፣ ለሌሎች አጋሩት። እንዲሁም ደግሞ በተለያየ ቦታ ላይ ሼር ተደርጎ የተመለከታችሁ ሰዎች ኑ ወደ AKTube AKTube-ን ሰብስክራይብ አድርጉ፣ ቤተሰባችን ሁኑ፣ አብራችሁን አጥኑ፣ ራሳችሁን ካንዲ ደረጃ ወደ ሌላ ደረጃ አሻሽሉ። የዛሬው መልእክቴ ነው። በሚቀጥለው ቪዲዮ እስከማገኛችሁ ድረስ በተለያየ የዓለም ክፍል ላይ ሆናችሁ ይሄንን ትምህርት የምትከታተሉ ይሄንን ጥናት የምትከታተሉ ተማሪዎች በርቱ፣ ሁሉ ጊዜ ለማጥናት ሞክሩ። ኦኬ ሙቭመንት እና ፕሮግረስን ለያይታችሁ ለማምጣት ሞክሩ። ኦኬ ሙቭመንት እና ፕሮግረስ የተለያዩ ነገሮች ናቸው። ፕሮግረስ ማምጣት ማለት በላያችሁ ላይ የተለያዩ እውቀቶችን እየጨመራችሁ ግንዛቤያችሁን ማስፋትና ዓለማችን ላይ የተከሰቱ ነገሮችን በደንብ ጠንቅቃችሁ ማወቅ፣ መረዳት፣ እይታችሁን ማስፋት፣ ከዛ በኋላ ወደ ድርጊት መምጣት አስፈላጊ የሆነ ነገር ነው። ይህንን መልእክት አስተላልፍላችኋለሁ። ይህንን ቪዲዮ ሰርቼ እንድጨርስ እግዚአብሔር ስለረዳኝ በጣም አመሰግናለሁ። በጣም ወዳችኋለሁ። በእያላችሁበት ቦታ ራሳችሁን ጠብቁ። በሚቀጥለው ክላስ እስከምንገናኝ መልካም ቀን ይሁንላችሁ። ቻው።